እግዚአብሔር መጠየቅ አለበት፣ መጠየቅ አለበት፣ መጠየቅ አለበት። አገራችን በሰማይ ነው ያላችሁ ኦርቶዶክሶች፣ በተለይ እና ጴንጤዎች ባለቤትሽ ሌሊት ላይ እንቅልፍ እምቢ ቢለው ምን ሊያደርግ ይችላል? ይሄ ሁላ በደል በድሏችሁ፣ ይሄ ሁላ አንተ ደግሞ ይህንን ኮፍያ ወደዛ አድርግ። ስለ ሞጣ ነው ማውራት የምፈልገው። ሞጣ ሩዋንዳ ላይ ሰላም ሰላም፣ ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ እንዲሁም ውድ የኢትዮጵያ ልጆች ሁላችሁም፣ በመላው ዓለም ላይ የምትገኙ የኢትዮጵያ ልጆች ሁሉ እንዴት ናችሁ? ሁላችሁም ሰላም ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። እናንተ እንዴት ናችሁ እያልኩኝ እንግዲህ ዛሬም እንደተለመደው በጣም አስገራሚ የሆኑ ቪዲዮዎችን ይዤ መጥቻለሁ። እነኛም ቪዲዮዎች እያየን ሀሳብ አስተያየታችንን እንሰጣለን። እኔ የተሰማኝን ከዚህ ቀጥታ ለእናንተ አደርሳለሁ። እናንተ የተሰማችሁን በኮሜንት ሴክሽን ላይ ልታስቀምጡልኝ ትችላላችሁ። እንግዲህ ቪዲዮዎቹ በጣም ያስገረሙኝን ቪዲዮዎች ነው ይዤ መጣሁት። እነሱን እናያለን። በመጀመሪያ ወደ አመጣው ቪዲዮ እንሂድ። ቪዲዮ እንመልከት። እግዚአብሔር መጠየቅ አለበት፣ መጠየቅ አለበት። ጥቁርን ከነጭ ለምን አሳነሰ? ጥቁር ደድቦ እንደዚህ በዓለም ላይ እንዲህ ቅዘኑን እየቀዘን እንዲዞር እንዴት ፈቀደለት እግዚአብሔር? ነጭም ብቻ መኪና ፈጣሪ፣ ነጭም ብቻ ሰማይ ላይ ወጭ፣ ነጭም ብቻ ፊዚክስ ፈልጣል፣ ጥቁርስ ባለ፣ ጥቁርስ ጭቃውኪ፣ ነጭን አዳልቷል። ስል እኮ ነው የምከራከረው። እግዚአብሔር ፈጣሪ የተባለውን ነጭን አዳልቷል እያል እኔን አፍሪካዊን ደንቆሮ አድርገህ ለምንድን ነው ነጩን አውሮፕላን እንዲፈጥር ያደረግ? ኧረ በመድኃኔዓለም ወዴት እየሄድን ነው? ኧረ በእግዚአብሔር ወዴት እየሄድን ነው? ኧረ እኛ በጣም እግዚአብሔር ሊቀጣን ነው። እውነት እነኝን ሰዎች ወደ ሶሻል ሚዲያ መጣብን እንዴ? ምን ጉድ ነው? ምን እያለ ነው ይሄ ሰውዬ እንዴ? ጭራሽ ፈጣሪን ወደ ላይ ወደ ፈጣሪ መጠየቅ አለበት። እግዚአብሔር አዳልቷል፣ ነጭን እዛ አድርጎ ጥቁሩን እንዲህ እኔ እሱ የሚናገረውን ነገር ለመናገር እጅግ በጣም ነው የሚያሳፍረኝ። ግን ይሄንን አመለካከት ከየት ነው ያመጣኸው ወንድሜ? ከየት ነው ያመጣኸው? ኧረ ተው፣ በመድኃኔዓለም ተው። አገራችን በሰማይ ነው ያላችሁ ኦርቶዶክሶች በተለይ እና ጴንጤዎች፣ እባካችሁ እንሂድ ነው የምላችሁ። እንግባ ወደ ሁለተኛው ዓለም። ምን እንሰራለን እዚህም? ለእነዚህ ለዱርዬዎች እንልቀቅላቸው፣ አጣበብንባቸው። ኧረ እንሂድ እባካችሁ፣ ወደሚቀጥለው ዓለም እንግባ። እነ ምህረት አብ ይመጣሉ፣ ሆይ ሆይ ብለው ያስከብሯቸዋል። በቦዲ ጋርድ ታጅበው ወደ ቪላ ቤታቸው ይሄዳሉ። እናንተ በማርያም ቀኝ ተቀምጣችሁ ማርያምን የምታክል እናት እያለችን ለምን አባት ከገባና ነው እዚህ ሀገር ላይ የምትኖረው? ኦርቶዶክስ ኢየሱስ የሚባል አምላክ አለ የሚባል ፈጣሪ እያለ ምን አገባ ሙስሊሙ? ቶሎ መሞት ነው። ፍሪ ላይፍ ነው ተብሏል። እዚህ እኔ ምን ይሰራልኛል? የመሬት እንሂድ ጎበዝ፣ ወደ ሁለተኛው ዓለም ትገባለህ ተብለሃል። እንሂድላቸው ለዱርዬዎች ይችን ዓለም ለቀን ወደማናቃትና ምንናፍቃት ሀገር እንንቀሳቀስ። ሰለቸን ምድር ላይ በመላእክት እየታጀብ በነ ቅዱስ ሚካኤል በነ ቅዱስ ገብርኤል እየተሸበሸበልን መጡ እነዚህ እግዚአብሔር ልጆች ተብሎ እንሂድ እባካቸው። ጨረቃው የማይነጥፍባት ፀሐይ የማይጨልምባት ጨለማና ምናምን የሌለባት ወደዚያችኛው ገነት በተሎ ሂዱ ነው የምላችሁ። ለምን ትፈራላችሁ? ሲተኮስ ደረት ከመስጠት ነው እንጂ የኢየሱስ ልጅ ብለህ ደረት ባ ሲያደረገ አሜን ብላል። ጴንጤው ደግሞ ኢየሱስ ያድና ትላለህ። ጓደኛ ሲመጣው እያልክ መቀበር ምን ትሰራለህ? ልጅ የበሰበሰች ዓለም ቡዳቂ ዓለም ናት። ቆይዋት እስኪ ሁልጊዜ ቢሉ ጭንቅ ነው የመኪናው ኪራይ ምንድን ነው? መከፍለው ጭንቅ ነው የመኪና አሉ። ጠቅላላ መሻ ሁሉም ነገር ክሬዲት ካርድ ነው። እኛም በክሬዲት ካርድ ማት ነገር ገሰል የቤት ኪራይ ላይ የውሃ ላይ መብራት ላይ ምን ይመጣባል ቢሉ ምን አስጨነቀ? ዲያስፖራዬ፣ በተለይ ኦርቶዶክስ ያላችሁ እባካችሁ ስትገደሉ ስለምትበዙ ምን ይሰራላል? መሬት ላይ ተደርድረ መገደል ነው እንጂ ወደ መዳሊያ ላይ ቁመ በመደዳ በቃ ቄሮናና አንጌተ ቁረጤ ማለት። ስለዚህ ለምን አባትክ ነው አንድ ሚሊዮን ጫማ ጥለህ ሮጥክ? ፒያሳ ቁማት ሞትም ይችን ዓለም ስለምትወድ ነው ቂጥ የሚንቀጠቀጠው። አንዱን ጎንደር ሲነጥጡት ሌሎቻችሁ ቂጣችሁ መቀመጫችሁ እየተንቀጠቀጠ ነው ድፈርታችሁ ጫማ አንጥለህ በኋላ በማይክራ ሆነ እባካችሁ ጫማችሁ ተሰብስቦ የተባለ እናንተን ነው። እንዴት እኔ እኮ አልሄድም፣ ትንሽ ቆያለሁ፣ ስራዬን ሰርቼ ነው የምሄደው።
አሁን እኮ ይከራክ ሰደበል ሰው እኔ እኮ እንቅርም ተሰደኛል ሄሉም በቃ ያገራች በሰማይ ይሆናል ሰው እባካችሁ ለኛም ልቀቁልን መሬቱ ተበለን ታዲያ ይሄ ሰውዬ መቅሰፍት ነው አትሉ መቅሰፍት አይደለም ይሄ ሰውዬ አሁን እነ ትክክለኛ እንደው የሚናገረው ነገር ያቃል ኖ እንዴት ነው ይሄ ሃይማኖት ጉዳይ መቀለጃ ሆነ ምን ነው ይሄ ሶሻል ሚዲያ ምንድነው የሚያመጣብን ግን ምን አይነት ሰዎችን ነው ወደ ህይወታችን ያመጣ ያለው እንደው በቃ አንድ የተሻለ ሰው የለም አንድ እንደው በሳል ምን ነው አንድ ሶሻል ሚዲያ ለጥሩ ነገር የሚጠቀም የለም እኔ በጣም ያሳዝነኝ ነገር ይሄ ቲክቶክ የሚባል ጉድ ከመጣ በኋላ የምናያቸው የምንሰማቸው ሰዎች ጉዳቸው አለማለቁ ነው የወር ማለት ነው አሁን ይሄን ለቀልድ ነው የሚናገረው ወይም ደግሞ ለሰው ለማስተማር ነው የሚናገረው ወይም ደግሞ የእምነቶችን ያንቋሸሸ ነው ያለው ሁሉንም እዚህ ጋር እኮ ያላለው የለም ሙስሊሙን ሰደበ ክርስቲያኑን ሰደበ ጴንጤውን ሰደበ የትኛውንም እምነት እዚህ ጋር ያልነካው የለም እኔ እኮ በጣም ግራ የሚገባኝ ነገር የሰው ልጅ በዚህ ልክ ወርዶ ዘቅጦ ይሄን አይነት ቃላት ካንደበቱ ሲያወጣ እንደው ምንድነው የሚሰማው? ማታውን አንተ ተኝተታራለህ ነው? ምንድነው ማታ ላይ አሁን አንተ ተኝተህ የምታስበው ነገር? በቃ ነገ ምን አይነት ነገር ወጥቼ ተናግሬ በሰዎች ዘንድ ተቀባይነት ያገኛል ወይም ደግሞ በሰዎች ዘንድ ውቅና ያገኛለው ነው? እኔ አልገባኝም። አሁን ይሄንን የሚናገርበት ፖይንት ምን ሊያስተላልፍ እንደሆነ አልገባኝም። ሲጀመር እንደዚህ ያለ ነገር ለመናገር ምን አይነት ስብእና ቢኖርህ ነው አንተ እንደዚህ ያለ ነገር የምትናገረው እውነት ለመናገር እንዴ በጣም ከባድ ነው እኮ እውነት አሁንስ በዛ ከበደን በጣም ብዙ ሰዎች የት ጋር እንዳደጉ እንዴት እንዳደጉ ከየት እንደመጡ ሁላ የራሱ ይመስለኛል ሶሻል ሚዲያ ላይ በቤታቸው ቁጭ ብለው ስለሚናገሩ ብቻቸው ነው ስለሚያወሩ ብቻ የፈለጉት ነገር እንደፈለጉ አውርተው ሶሻል ሚዲያ ላይ ይለቁታል ከዛ በኋላ በነሱ ንግግር ስንት ሰው የስንት ሰው ቤት ወይም ደግሞ የስንት ሰው አይምሮ ይበጠበጣል እኔ በጣም ነው ያናደኝ እነት ለመናገር በጣም ነው ያናደኝ ምንድነው ኦርቶዶክስን የመናገር አባዜ ነው ወይስ ጴንጤን የመናገር አባዜ ነው ወይስ ደግሞ ሙስሊሙን ለመናገር ምንድነው መታተርፈው በዚህን በመናገር አሁን ምንድነው መታተርፈው ወነት ለመናገር ምንድነው መታተርፉት በጣም ብዙ ሰዎች አብስታችሁታል በጣም ቦካችሁብን ጎጃም ማለት ጎጭ በኦሮሞኛ ነው ታቀለሻ ለኦሮሞኛ ስንቆር ጎጃም ታቀለሽ ከንትን መሰለኝ ምንድነው ካገውኛ ታም የሚሉ ነው የሚባሉ ውሸታችን ጎጃም ጎጃም ማለት ራስ ነው የጋለሰ ጎጃም ማለት ጎጀጀ ገለጀጀ ገጀ ማለት አላቀረበልኝ ምን አይነት ሰው ነው በእናታችሁ ጎጀጀ ገለጀጀ ምናምን የሚለው ኦሮምኛ ቃል አረ እንደው በእናታችሁ አረ ተው ካላወቃችሁ የማታውቁት ነገር ገብታችሁ አትፈትፍቱ አታብኩ እናንተ ቤታችሁ ቁጭ ብላችሁ ይሄን እንደዚህ ያለ ነገር እየሰራችሁ በመትለቁት ምስኪን ሰው ላይ በጣም ብዙ ችግር እየደረሰ ነው በመዳህን ያለ በፍቅራምላክስ ስለ ሞጣ ነው ማውራት እንፈልገው ሞጣ ሩዋንዳ ላይ መጀመሪያ የሁሲና ቱሲ ሆኖ እንደተፈጠረና ከዛ በኋላ በመቀጠል በሶስት ጥፍ ኢትዮጵያ ውስጥ አሁን በመፈጠሩ ሴት ሆኖ ሩዋንዳ ላይ ተፈጥሯል አሁን ደግሞ ወንድ ሆኖ ተፈጥሮ ከዚህ በኋላ ባለው ህይወት በጣም ከባድ ነገር እንደሚገጥመውና የሚታየኝ መንፈስ እሱ ላይ ጉርጥ መንፈስ ነው እና የእንሽላሊት ወደዛ እንደሚቀየር ነው ከዚህ በኋላ በሶስተኛው ሰው ማይሆንም ወደ ገነት ማይገባም ማለት ነው በፍቅራም ላክስም ተጠንቀቅላለሁ ሞጣ በፍቅራም ላክስም አስጠነቅቃለሁ በእውነቱ የምነግረን አዳምጥ ነግሬያለሁ ንስሐ ግባ ጸሎት አድርግ ከዘረኝነት ከመጥፎ ሐሳብና ሰዎችን ከማባላት ራስና ሐሳብን ተቆጣጠር ካለዛ የሚገጥምህ ከባድ ነገር ነውና መንፈስህ እየታየኝ ነው ያለው ስለዚህ በፍቅር አምላክ ስም ይያልኩ ነው ካለህበት ችግር ውጣላለሁ የፍቅር አምላክ እግዚአብሔር ማስተዋልን ይስጥ ካለበለዚያ ጉርጥ እንደምትሆን ከዛ አንሽላሊት እያለ እንደምትሆን የፍቅር አምላክ ነግሮኛል አስተውል እባክህ ማስተዋልን ይወርባል ማስተዋልን ይስጥላለሁ በፍቅር አምላክ ስም አሜን
ወዳጆቼ አረ አረ ምን ይሻለናል አረ ምን ይሻለናል በጌታ አረ ተው አረ ተው አረ ተው ተው አትቀልዱብን በጣም ቀለዳችሁብን እኔ ደግሞ እንደዚህ ፍቅር ሲዝም ብሎ እንደሚጃጃለው ሰውዬ በጣም ያስቀይ ሰው የለም በዚህ ምድር ላይ እውነት እንዴ እኔ ለመጀመሪያ ጊዜ ወንድ ሰዎች ሁለት ጊዜ ነው የሚፈጠሩት ብሎ የሚያወራ እምነት ለመጀመሪያ ጊዜ ነው ከዚህ ሰውዬ እየሰማው ያለሁት እኔ ምናልባት አላቅም የማላቀው ታሪክ ሊኖር ይችላል ግን ለመጀመሪያ ጊዜ ነውና አሁን ሴት ነበር አሁን ወንድ ሆኖ መጥቶ እኔ ከዚህ አሁን ከተናገረው ይሄ ከቀባጠረው ውስጥ አንድ ነገር ብቻ ስለሰውየው የምቀበለው ነገር አለ ይሄ ሰዎችን ከሰዎች አታባላ የሚለው ማለት ነው ይሄ ሰውዬ የማይገባበት የለም አንዴ ሃይማኖቱን አንዴ ዘር ውስጥ አንዴ በዛ በዚህ በቃ እኔ ተብካካል እውነት ለመናገር አሁን ኢትዮጵያውያኖች ቦካል በጣም በቃ የሆነ ያለላ ዓለም ውስጥ ነው የገባ ነው በጣም ሰዎች ይሄን ሶሻል ሚዲያ እጅግ በጣም ለብዙ ነገር በጣም ጥሩ ነገር ለመስራት ይጠቀሙበታል በጣም ብዙ ማለት ነው ግን እኛ ገማንበት በጣም ተበላሽተንበት ይሄውና በደልበድሏችሁ ይሄውና አንተ ደግሞ ይሄንን ኮፍያው ደዛ አድርግልኝ መለስ እኔ አልወድም እንደዚህ አይነት ኮፍያ ከሰጠለና ነገር ስጥ አረባስ ቃል ያንድ ኮይን አረባስ ስጥ ያታሽኩ ደዛ ነርቬን አትንኩት እናንተ ደና ነገር ይሰጥክ መሰለክ እንዴ? ለተኛ ድሮ ከብት ለስሙ ኦሮሞ ነህ አይደል? ከብት አንተ አንተ ነው አሁን ልጅስ በቲክቶክ ምትሸቀልበት ነው ባለቤትሽ ለሊት ላይ እንቅልፍ እንቢ ቢለው ምን ሊያደርግ ይችላል? ያው ቀን የተረፈ ጫት ካለው እሱን ይቀማል ከሌለው ደግሞ ወጥቶ ይጠጣል። እኔ ለሊት ላይ እንቅልፍ እንቢ ሲለኝ መጽሐፍ ቅዱስ ነው ማነበው። የሚገርም ነው በጣም የሚገራርም ነገር ነው ምናየው ምን ሰማው በየቀኑ በጣም ብዙ የሚያሳዝኑ በጣም ብዙ የሰው ህይወት ላይ ተጽኖ የሚፈጥሩ ቪዲዮዎች ይለቀቃሉ እነሱን ያያየን የተወሰነ ቀን እንንጫጫለን በሶሻል ሚዲያ ላይ ከዛ በኋላ ሌላ ችግር ሲመጣ ወደዛኛው እንሄዳለንና እጅግ በጣም በሚገርማችሁ ሁኔታ ይሄ ሞጣ የሚባለው ሰውዬ የማይገባበት ያልገባበት ያልተናገረው ነገር የለምና በጣም ብዙ ነገሮች ላይ የሚናገራቸው ነገሮች የሰውን ሃይማኖት ያለምንም ፍረት ያለምንም ማመንታት ዝም ብሎ ሲዘረጥጠው እጅግ በጣም ነው የሚያሳዝነው። እኔ በበኩሌ በጣም ነው የሚያሳዝነኝ ላይክ ምን አይነት ሰዎች ናቸው። በጣም ብዙ ኢትዮጵያውያኖች በጣም ብዙ ጥሩ ነገር የሚሰሩ አሉ የተቸገሩ የሚረዱ እንደዚሁም የሰውን ሃይማኖት አክብረው የራሳቸውን እምነት አክብረው ሰዎችን አክብረው የሚኖሩ የሚሰሩበትም ሰዎች ያሉትን ያህል ግን አንዳንድ ደግሞ በጣም በአንዳንድ ብቻ ሳይሆን በጣም ብዙ ደግሞ እንደዚህ ሃይማኖትን ከሃይማኖት ሰውን ከአንዱን ሰው ከአንዱ ሰው ጋር የሚያጋጩ እንደዚሁም ተራ ስድብ ተራ የሰውን ማንነት የሚያንቋሽሹ በጣም ብዙ ነገሮችን የሚያደርጉ አንዳንድ ግለሰቦች ደግሞ አሉ። እና እንደዛ ሰዎች በጣም እየተበራከቱ እየመጡ ነው። ለምንድነው እየተበራከቱ እየመጡ ነው ያልኳችሁ? አንዱ ሲናገር ለምሳሌ ሞጣ ሲናገር ወይም ደግሞ ስለ አንድ ሰው ዘርት ወጥቶ ሲናገር እነኛ ደግሞ እንደዚህ ሊባሉ ማይፈልጉ ወይም ደግሞ ተናግረው ማያቁ ሰዎች ራሳቸው መልስ ይሰጣሉ። መልስ ሲሰጡ እነሱም እነዚህ እየጎተቷቸው ወደ ችግር ውስጥ ይዘዋቸው ይገባሉና እጅግ በጣም በሚያሳዝን ሁኔታ ግን እኛ ኢትዮጵያውያኖች ጉዳችን ለዓለም እየታየ ያለበት ሁኔታ ነው የመጣው ቲክቶክ ከመጣ በኋላና እኔ በጣም ነው የሚያሳዝነው። ሁላችንም በምንችለው ግን ፖዚቲቭን ብንሰራ ፖዚቲቭ የሆኑ ነገሮችን ብንሰራና ለሰዎች ብናደርስ በጣም ጥሩ ነው ላለው። እንግዲህ የዛሬ ጄላችሁ የመጣው ቪዲዮ ይሄንን ይመስል ነበር። ከቪዲዮ እንደተማራችሁ ቪዲዮውን እያያችሁ እንደተዝናናችሁም ብዙ ነገር እንደጨበጣችሁበት አምናለሁ። እንግዲህ በሚቀጥለው እስከምንገናኝ መልካም ጊዜ።